ሰላሳ ስምንት አመት ባልጋ ላይ ተኝቼ ወደ ፈውስ ቦታ የሚያደርሰኝ አንድም ሳያዋጥቼ የነፍሴን መጎዳት ብቸኝነቴን እረማና የሊማና የልን ኢየሱሴ ብቻ ነው የደረሰልኝ ዛሬ ሲጋ ያለኝ ይክበር ምልላለሁኝ እግዚአብሔር እንክታየው እያውደክሙ አዜማለው እያውደክሙ አዜማለው ኢየሱስን አሁን ይቀበለው ማነው ረፍቴ ራገው ኢየሱስን እኔ ላስተዋውቅ አስራ ሁለት አመት ከሰው ተገልዬ እጅግ ደም ሲፈሰኝ በሽታዬ ላይ ድን ዝም ብሎ ገንዘብ ሲያስጨርሰኝ ወደ ኢየሱስ መጣሁ ተጋፍቼ ጨርቁን ዳሰስኩኝ ዳሰስኩኝ ኃይልም ከርሶ ወጣች እኔም እንደ ሰው ፈውስ አገኘሁኝ የክብር ምን እላለሁ እግዚአብሔር ከታየው ያውደክሙ አዜማለው ያውደክሙ አዜማለው አለው ሰላም ለለው ኢየሱስን አሁን ይቀበለው አለው ወዳጅ ራቀው ኢየሱስን ሌላ ስተው አውቀው በስምዖን ቤት ውስጥ ኢየሱስ እንዳለ ወሬ ሰማሁኝ ሰማሁኝ ከኃጢአት በሽታ ለመዳን ስሮጥ ገባሁኝ ከእግሩ ስር ወድቄ ማረኝ አልኩኝ ስቅስቅ እያልኩኝ አለቀስኩኝ በብዙ ወደድኩት በብዙ ማረኝ ደርሶ አስፈታኝ የክበር እንግዲህ ምን እላለሁ እንደ እግዚአብሔር ከታየው ያውደክሙ አዜማለው ያውደክሙ አዜማለው ኢየሱስን አሁን ይቀበለው ማነው ጤና የራቀው ኢየሱስን እኔ ላስተዋውቀው በሞት እንድቀጣ ተፈርዶብኝ ከጎኑ ሰቅለውኝ ከሰው ጻድቀው ጥፋት የለበትም እየተናገርኩ በእውነት እልሃለው ዛሬ በገነት ከኔ ጋር ነሃለኝ ነሃለኝ እስራኤል አለና ስሜ ተወጠልኝ ሞት አዳነኝ ክብር እንግዲህ ምን እላለሁ በምህረቱ ከታሰብኩኝ